የኢትዮጵያ ሽልማት ጥበብን እናከብራለን በሚል ዓለም ፀሐይ ወዳጆ የጥበብ መድረክ ያዘጋጀው የኢትዮጵያ ሽልማት ተሸላሚ የተወለደችው በጎንደር ከተማ ነው። እድገቷ ግን በአዲስ አበባ ሲሆን ገና በ13 ዓመቷ ወደ ኪነ ጥበቡ እንዳዘነበለች ይነገራል። ድምጻዊት የክብር ዶክተር አስቴር አወቀ። አስቴር ለመጀመሪያ ጊዜ ተቀጠረችው በሀገር ፍቅር ቲያትር በተወዛዋዥነትና በድምጻዊነት ሲሆን የብዙነሽን የሄሩትንና የሙሉቀንን ዜማዎች ታዜም እንደነበረም ይነገራል። የአስቴር የሀገር ፍቅር ቆይታዋ ከ1965 እስከ 1967 ብቻ የቆየ ነው። አስቴር አወቀ ከኮንቲኔንታል ባንድ፣ ሆቴል ዲ አፍሪክ ባንድ፣ ከሸበሌ ባንድና አይቤክስ ባንድ ጋር ተጫውታለች። አስቴር አወቀ የመጀመሪያ ስራዎቿን በአልበም ደረጃ በአሊ ታንጎ ሙዚቃ ቤት አማካኝነት ያሳተመች ሲሆን ሁለተኛውን ግን ያወጣችው ከውብሸት ጋር በአሊ ታንጎ ሙዚቃ ቤት አማካኝነት ነው። በዚህ ከዚህም በኋላ በነበሩት አመታት በርካታ አልበሞችን አሳትማለች። ክቡር የክብር ዶክተር አስቴር አወቀ ማሐከላችን አትገኘም ግን መልእክቱን በቪዲዮ ቀርጻ ልካልናለች። ክብራን ታዳሚዎቻችን እንዲሁም በየቤታችሁ ሆናችሁ ይሄን ፕሮግራም የምትከታተሉ ተመልካቾቻችን ይህ መልእክት የተቀረጸው ባለፈው ሊዘጋጅ ታስቦ በነበረው የቅዳሜው መድረክ ስለነበረ የአርቲስት አለማየሁ እሸቴ ረፍት ሳይሰማ ነበረ። ስለዚህ ይሄንን ስታዩ ምናልባት ያንን ያላካተተ ቢሆን የተቀረጸው ቀደም ብሎ መሆኑንና አሁን በድጋሚ እንድትቀረጽ ስላልተመቻቸልን እሷም እጅግ ስላዘነችና እኔ አዝኛለሁ እንዴ ነው ብዬ ለሚዲያ ፍጆታ ወይም ለቀረጻ ለካሜራ ማድረግ አልችልም ብላ እጅግም በጣምም ስላዘነች ይሄንን ቪዲዮ እንግዲህ ምክንያቱን ነግረን ገልጸን ተመልካቾቻችንን አስረድተን እናስተላልፈዋለን ብለን ስላልን ነው። ጥቂት ደቂቃ ነው መልእክቱን ሰምተን እንመለሳለን። ዛሬ ተዘጋጀው ኢትዮጵያ ተሰኘው ሽልማት ላይ ከሀገሮች በመሆኔ አበባ በአካል አልተገኘሁም። ለሰጣችሁ ክብርና ምስጋና በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ኢትዮጵያንና ሕዝቦቿን እግዚአብሔር አምላክ ይጠብቅልን። አመሰግናለሁ። በሀገራችን የሙዚቃ ታሪክ ለረጅም ዘመናት ላሄና ለዛዋን ጥብቃ ይኖረች የብዙዎችን ፍቅር በዜማዋ ያደመቀች የብዙዎችን ናፍቆት በዘፈኗ ያስታመመች በግል ኑሮና ሕይወታችን ጭምር ትዝታዋን ያኖረች የሙዚቃችን ንግሥት ናት። አስቴር ካሴት አወጣች በተባለ ቁጥር ገና ሳይደመጥ ምን እንደሆነም ሳይታወቅ አንዋር መስጊድ ፊት ለፊት ኤሌክትራ ሙዚቃ ቤት ደጃፍ ይፈጠር የነበረው ግፊያና ትርምስ ዛሬም ድረስ የሚረሳ አይደለም። አስቱካ ነው የሚሉት ወዳጆቿ። አስቴር አወቀ ተወካይዋ የአስቴር አወቀ ወዳጅና ማናጀር አዳነች ወረታው እንዲሁም የበርካታ ድምጻውያን ጀርባ ያለችው አዳነች ወረታው ማሐከላችን ትገኛለች። በጭብጨባ ሸኙልን። ጋሽ ዳዊት እንግዲህ ስለ አስቴር የሚሉት ነገር ካለና የሚመርቁት ካለ የተነገረለት ቅርጽ ይሄ ነው። እጅግ የሚያምር ነው። ጋሽ ዳዊት ስለ አስቴር እንግዲህ ብዙ መናገር አልችልም ምክንያቱም የኢትዮጵያ ሕዝብ በሙሉ ያቃታልና ነው። በሴትነቷ የኢትዮጵያን ዘመናዊ ሙዚቃ በፈርቀዳጅ በመሆኗ ለብዙዎቻችን ምሳሌ ናት።
አስቴር እንግዲህ የራሷን ዜማ ትሰራለች የራሷን ግጥም ትጽፋለች እና ሙዚቃውን ደግሞ በአገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ እንዲታወቅ ብዙ ጥረት አድርጋለች ይህ ሁሉ ጥረቷ እንግዲህ በአስቴር አቅም ይህን ማድረግ ከቻለች ሌሎቹ ምን ማድረግ ይችላሉ እንግዲህ ይሄ ትልቅ የቤት ስራ ነው የሰጠችው ስለዚህ አስቴር እስከዛሬ ስላደረገችው ሁሉ በጣም ልናመሰግናት ይገባል የኢትዮጵያ ሙዚቃ ባለም አቀፍ ደረጃ እንዲታወቅ አድርጋለች እና ይሄንን ሽልማት ዛሬ እዚህ መጣ ከኛ ጋር ሆና በተቀበል ሁላችን ደስ ባለን ነው ግን ሁናቴው ስላልተመቻቸ ምንም ማረጋ አይቻለም አስቴርን በጣም ወዳታለሁ በጣም አደንቃታለሁ እና ምሳሌነቷ ደግሞ ለሌሎቹ የሚጋባ መሆኑን እኔ ምስክር ነኝ አመሰግናለሁ እንደምን አመሻችሁ በመጀመሪያ ዛሬ እንድንገናኝ አብረን እንድናከብር ላደረገን ለሉል እግዚአብሔር ምስጋና ይግባ አስቴር አወቀ በማከላችን እንደተነገረው ባትኖርም የነገረችኝ ነገር ነበር በታላቁ ድምጻዊ የግጥም ዜማ ደራሲ በጣም የምንወደው የምናከብረው አለማየሁ እሸቴ ሀዘን በጣም ስላዘነች ለመቀዳትም ሆነ ምንም አይነት ነገር ለማድረግ ሀዘኔን በዝምታ መወጣት ፈልጋለሁ ትንሽ ጊዜ በስልክ እንኳን ለትንሽ ጊዜ አላገኘናትም ነበር ከምንጠብቀው በላይ ያዝናለች አስቴርና ለቤተሰቦቹ ለአድናቂዎቹ ለራሷን መጽናናትን ትመኛለች እናንተም እግዚአብሔር ያጽናችሁ ሌላ ዛሬ እዚህ መድረክ ላይ ቆሜ አንድ ነገር ልናገር እንፈልጋለሁ አስቴር አወቀ ሁላችሁም እንደምታውቁት ድንቅ ድምጻዊ ከመሆኗ ውጪ ለጥበብ በጣም ፍቅር አላት ለወጣት ታዳጊ ድምጻዊያኖች በጣም ታስባለች ትረዳለች አስቴር በጣም ቀንና እጅግ ሀገሯን ወዳድ የብዙዎችን ስኬት ሁሌም የምትደሰት የምታይ እኔ በግሌ እድለኛም ነኝ ከሷ ጋር ይሄ ድል ገጥሞኝ በመስራቴ ዛሬ በዚህ ለተሸለማችሁት ሁሉ ለወጣቶችም ለንጋፋዎችም በጣም እግዚአብሔር እንኳን እንደዚህ ያበቃችሁ እንኳን ደስ አላችሁ ላለኝ ኢትዮጵያን ሽልማት ላዘጋጁት ከዴንቨር ጀምሮ እስከ አዲስ አበባ ዛሬ እንድንሰበሰብ እንድናረግ ላረጉት ለኢትዮጵያ ሽልማት አዘጋጆች ከልብ ያመሰግናለሁ በተረፈ የኔ ደስታ ዛሬ ሁለት ነው ሁለት ለነሱ እየሰራላቸው ፕሮዳክሽን ማኔጀር ሆኜ እየሰራ ሁለት ድምጻዊያን ናቸው የተሸለሙልኝ እንደምታውቁት የሶል ንግስቷ አስቴር አወቀና ሳይደምሴ ዛሬ ተሸልመውልኛል ደስታ ይድርብ ነው እንኳን ደስ አላችሁ በጣም ነው ወዳችሁ ማከብራችሁ ቴንክ ዩ እናመሰግናለን አዲን